Hi guys. For by the way, for Doro what recipe in English, I'm gonna put the link on the description. የሁላችሁ ወገኖችዬ ዶሮ ፍትፍት እየበላሁላችሁ ነው። ድስት ጥራጊ እማዬ ድስት ጥራጊ የበላ ሀብታም ይሆናል አለችኝ ድሮ ልጅ እያለሁ። ከዛን ጊዜ ጀምሮ ድስት ጥራጊ በጣም ነው የምወደው። እዚህ ጋር ደግሞ የጦሽን ሻይ እየጠጣሁ ነው። What's tossing in English? Is it time? No, I don't think it's time. It's different. እግር ደግሞ ስወድ እስቲ ኮመንት አድርጉ። ከዶሮ አጥንት የትኛውን ነው የምትወዱት? ፌቨሬታችሁ እና ጉረሱልኝ ደግሞ በሞቴ የዶሮዬን ሬሲፒ በእንግሊዘኛው ቻናል ላይ ነው ያለው። ዲስክሪፕሽን ላይ አስቀምጥላችኋለሁ። ይህንን እማዬ ናት የሰራችው። እንደማዬ ነው የምሰራው። አይ ሲጣፍጥ ይውላችሁ ስጋው። ወዮ ጋሻ ለማየው ይሁት ስርት አርጋችሁ ብልት። እሺ ማርያም በጣም ነው የሚጣፍጠው። ቁርሴን የበላው ነው። ወርክአውት አረኩኝ። ደግሞ ወርክአውቱን የጀመራችሁ ሰዎች ሆፕፉሊ አላቋረጣችሁም። የኢንተርሚተንት ፋስቲንጉ የጠየቃችሁኝ ደግሞ ስንት ጊዜ ነው ያረኩ? 1 ወር አረግ ነው። ፖስቱን አላያችሁትም ማለት ነው። ኢንስታግራሜ ላይ ፌስቡኬ ላይ ፖስት አድርጌ ነበረ እና እንቁላል ደግሞ የውስጡን አልወደውም ብዙ የላይም ብቻ አንበለው እና ድስት ጥራጊ ብሉ። ዶሯችሁን ስርት አድርጋችሁ ብሉ ወገኖችዬ፣ የኔ ቆንጆዎች። እሺ ብዙም ጊዜ አይፈጅም። የዶሮ አገነጣጠልም አለላችሁ የሳምራ ኩክስ ላይ መቼም አይጠፋችሁም። የሀገሬ ልጆች ባለሙያዎች ናችሁ። ከጠፋችሁ ግን ሳምራ ኩክስ ላይ አለ። ችንጉ ረሱልኝ እስቲ እንደው በሞቴ በሉ እና የኢንተርሚተንት ፋስቲንጉን ከፈለጋችሁ ጉግል ላይ ተሄዱና አንብቡ። ምን አረኩኝ እኔ እንዴት ቀነሽ 10 ፓውንድ ያላችሁኝ 2 ሳምንት ነው 2 ሳምንት ነበር ያልነው መጀመሪያ። ከዛ ወደ ወር ቀየር ነው። ምክንያቱም አንዳንድ ሰዎች ነበሩ ኋላ የመጡ ጾም ነው። ጾም እንደ አብይ ጾም ብዙ አይነት ጾሞች አሉ። ይሄ ኢንተርሚተንት ፋስት የሚባለው እንደ አብይ ጾምም አለ። ፖስት አድርጌያለሁ ባለፈው ዩቲዩብ ላይ። እንደ ረመዳንም አለ። የመረጣችሁትን ብቻ መጾም ትችላላችሁ። እና አንብቡት፣ ጎግል ላይ አለ። እሱን ካረኩኝ በኋላ የዛኔ ወርክአውት ብዙም አላረግም ነበር። ዝም ብዬ ነው በሳምንት 3 ምናምን ወይ ሮጣለሁኝ ወይ ብዙ ረጅም ወክ አረጋለሁ። ከዛ ግን በቃ የኔ ሰውነት በጣም ታዛዥ ነው፣ ግን ደግሞ ዲሲፕሊን ያስፈልጋል። አሁን እኔ ይሄን ሁሉ ምግብ እየሰራው አልበላም። አሁን ትላንትና ኬክ ሰርቼ ነበር። ሰው አማረኝ ብሎ ኬክ ሰራሁ፣ ግን አልበላሁኝ። ዲሲፕሊን ያስፈልጋል። የምትሰሩትም ቢሆን እኔ ይሄን አልበላም ካላችሁ አልበላም። የጾም በየአይነታችሁን ብልት፣ ዶሮአችሁን ብልት፣ በቃ ከሰውነታችሁ ጋር ሰውነታችሁን አዳምጡት። የኔ ሰውነት ምን ስበላ ነው የሚወፍረው እንዴት ነው ብላችሁ አዳምጡ። ብዙ ጊዜ ይሄ ዳቦ ፓስታ ምናምን ነው የሚያወፍረው። ዳቦ ፓስታ ምናምን የምትበሉ ከሆነ
እኔ ቶሎ ነው የሚያወፍረኝ። ኬክ፣ ዳቦ፣ ፓስታ፣ ኤኒ ዳቦ የተባለ ነገር በሙሉ ያወፍራል። ይህንን ደግሞ የጠረጴዛ ልብስ አሳያችኋለሁ ሌላ ጊዜ። ትቅደምዬ ነች የሰራችው። ትቅደም ዌር ይላል። የጠረጴዛ ልብሶች ቴብል ማት ምናምን ትሰራለች። ጎበዝ ናት። ይሄ ቆይቷል ከሰጠችኝ 5-6 ዓመት አያልፈውም፣ ያልፈዋል። ኤኒዌይ ልሂድላችሁ። ደህና ሁኑ፣ ብሉ፣ ጠጡልኝ፣ ተባረኩልኝ። ድስት ጠራጊ ደግሞ ይጣፍጣል። አሪፉ እኮ ከታች ነው የሚቀረው። ማርያምን ዛሃን ኮኑ ነጋቴ ብሏ። ኬኩን ደግሞ እንሰራለን። ምናልባት ኔክስት ዊክ ላይ ኬኩን እንሰራለን። ኮሚኒቲ ላይ ለጥፍላችኋለሁ ግብአቶቹን ምን እንደሚያስፈልጓችሁ። ከዛ ላይቭ ከኔ ጋር ኬኩን እንሰራለን። ቴራሚሱ አሸንፏል። ፌስቡክ ላይ የለጠፍኩት። አራይ ልብላ ቁቴ። ባባይ ተዋረኩ።